ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የማያ ቤተሰቦች በሙሉ እንዴት እንደናችሁ? ሁላችሁም በእያላችሁ በሰላማችሁ ይብዛ። ይህንን የምታዩት ዛሬ አሰራሩ የምታሳያችሁ ሱመያ ነች። ማያ ቱብ ይሁት። እዚህ ጋር የምታዩት እንዳለ ይሄ የምታዩት ወረቀት ነው። ትናንሽ አንዳንድ ቁጥር ማስታወሻ ና የሚጻፉባቸው ወረቀቶች አሉ የሚሸጡ። በርካሽ ዋጋ ነው የምንገዛቸው። ምንም ብዙ ሳይፈጅ ውድ የጌጥ ማስቀመጫ ይመስል እሱን እንሰራለን። ይሁት እስከ መጨረሻው አሰራሩን ተከታተሉት። ይሁት እንዴት እንደሚያምር ለአበባ ማስቀመጫም ይሆናል። ራሱንም እንደዚህ ለብቻም ብናስቀምጠው የሚያምር ጌጥ ነው የሚሆነው። በተለያየ አይነት ወረቀት በተለያየ ከለር ስሰሩት የበለጠ ያምራል። አበባም እንደዚህ ብናስቀምጥበት የፈለግነውንም አበባ 3-4 ምናምን ነገር እንደዚህ ውስጥ ከተት ብናደርግበትም የሌለ ያምራል ማለት ነው። አንድም ብናደርግበት እንደዚህ ያምራል። ዋው ነው። ይሁት የሚያምር ጌጥ ትወዱታላችሁ። አሰራሩን ከሱመያ ጋር በማያ ቱብ ተከታተሉት እስከ መጨረሻው። በተመቻችሁ ጊዜና ፍሪ በሆናችሁ ጊዜ እንደዚህ እንደዚህ አይነት ጌጥ ብትሰሩ ቤታችሁን ማስዋብ ትችላላችሁ በቀላሉ ማለት ነው። እስከ መጨረሻው ተከታተሉት። ይህን የፈለግንበት ቦታ ላይ ብናስቀምጠው፣ ቴሌቪዥን ጎን፣ የተለያየ ቦታ ማስኮደር ምናምን ብናስቀምጥ በጣም ነው የሚያምረው። ትወዱታላችሁ። አሰራሩን ማየት የምትፈልጉና ለመስራት የምትፈልጉ ከሆነ ምንም ሌላ ጣጣሳና በዛ በወረቀት ብቻ እንዴት እንደሚሰራ ሱመያ ማያ ታሳየናለች ከኢንትሮ በኋላ።